ጥራት ያላቸውን የግብርና ግብዓቶች ጥቅም ላይ ውለው ምርትና ምርታማነት እንዲያድግ አሁን ላይ በተቀናጀ መልኩ እየተሰራ ነው። የማዕከላዊ ኢትዮጵያ ክልል የግብርና ግብዓቶች ጥራት ቁጥጥርና ኳራንቲን ባለስልጣን የዘጠኝ ወር እቅድ አፈጻጸም በገመገመበት ወቅት የባለስልጣን ዋና ዳይሬክተር ዶክተር አብዱልሐኪም አልቤ እንደገለጹት የግብርና ግብዓት ህገወጥ ዝውውርን ለመግታትና የአርሶ አደሩን ተጠቃሚነት ለማረጋገጥ በጋራ መስራት ያስፈልጋል። እንግዲህ አሁን በአጠቃላይ የኛ ተቋም ቅድም እንደገለጽኩት የዚህ የዘር ጥራት ቁጥጥሩን በበላይነት ይመራል። በቃ ከኛ ተቋም ውጪ ይህንን ሊያረጋግጥ የሚችል የትኛውም ተቋም የለም። የግብርናው ክፍለ ኢኮኖሚ እንዲያድግ ከተፈለገ አሁንም ቢሆን ምርትና ምርታማነት ላይ የሚመጣው ምርትና ምርታማነት የሚያደርገው ደግሞ ጥራቱን የጠበቀ ቁጥጥር የተደረገለት የላብራቶሪ ፍተሻ ያለፈ ዘር መቅረብ መቻል አለበት። ዘር ብቻ ሳይሆን ህጋዊ የሆነ ምንጩ የታወቀም ዘር መሆን አለበት። ከዘር በተመሳሳይም ከእንደገና ጸረ ተባይና ኬሚካል አለ። ዘርን አቅርበንለት ጸረ ተባይና ኬሚካል ላይ እንግዲህ የተለያዩ በዚህ ሰዓት በባለስልጣን መስሪያ ቤቱ እውቅና ያላገኙ በክልል ደረጃ በሀገር ደረጃ ደግሞ በኢትዮጵያ ግብርና ባለስልጣን ሪጅስተርድ ያልተደረጉ ወይም ያልተመዘገቡ የትኛውንም ምንጫቸው የማይታወቅ ጸረ ተባይ ኬሚካል እንዳይጠቀም ወይም እነዚህ ቸርቻሪዎች ወይም አቅራቢ ኤጀንቶች ይህንን ምንጩን ያልታወቀ ኬሚካል እንዳያመጡ ወጥቶ ድጋፍ ማድረግ ከሚገዙት ወይም ከማን መግዛት አለብን ሲሉ ደግሞ ካምፓኒዎቹን ሪጅስተር የተደረጉትን የተመዘገቡትን ኢንፎርሜሽን የመስጠት የማገናኘት ተግባርም እየተደረገ ነው። ዋና ዳይሬክተሩ እንዳሉት ውጤታማና ምንጫቸው በአግባቡ የተለዩ ዘሮች ወቅቱን የጠበቀ የአፈር ማዳበሪያና የግብርና ኬሚካሎች በተገቢው መንገድ እንዲቀርቡና ጥቅም ላይ እንዲውሉ በላብራቶሪ የተደገፈ አግባብነት ያለው ስራ ሲከናወን ቆይቷል። የግብርና ግብዓቶችን ጥራትና ብቃት ማረጋገጥ መቻል ለምርትና ምርታማነት ማደግ የላቀ ሚና እንደሚኖረውም ዶክተር አብዱልሐኪም ተናግረዋል። ዳይሬክተሩ እንዳሉት የአንድ ማዕከል የግብርና ግብዓት አቅራቢዎች በላብራቶሪ ያለፈ ምንጩ የታወቀ የባለስልጣኑ ባርኮድ ያለበት ብቻ ለአርሶ አደሩ ማሰራጨት እንዳለባቸው መግባባት ላይ ተደርሷል። ወስደው የሚቸርችሩ አቅራቢዎች አሉ ወይም ወስደው ለአርሶ አደሩ ቅርብ ርቀት ሊያቀርቡ የሚችሉ ከኛ ፍቃድ ወስደው የአንድ ማዕከል የምንላቸው በአንድ ማዕከል የግብርና ግብዓት አቅራቢ ሾፖች ወይም ቸርቻሪ ሱቆች አሉ። እነዚህ ደግሞ ኖርማሪ ላብራቶሪ ያለፈ ምንጩ የታወቀ የባለስልጣን መስሪያ ቤቱ ታግ የተለጠፈበት ወይም ባርኮድ ይህንን ሲስተም ያለፈን ዘር ብቻ ለአርሶ አደሩ ማሰራጨት እንዳለባቸው የጋራ መድረኮችን ፈጥረን ተግባብተን የተለያየንበትና ቀጥሎ ለሚመጡ ለየትኛውም ስህተቶች የመጨረሻ ሊያግባባን በሚችል መልኩ የተግባባንበት ነው። ይህን አቶ አምደ ኢየሱስ ታገሰ የዱረሜ የእጽዋት ዘር ቁጥጥር ምርመራ ማዕከል ኃላፊ በዘር ብዜት ላይ ፍቃድ ወስደው የብዜት ስራ ከሚሰሩ አምራቾች ከማሳ ቁጥጥር ጀምሮ ተገቢውን ክትትል እንደሚያደርጉ ተናግረዋል። በዋናነት የምንሰራው በዘር ብዜት ላይ ፍቃድ ወስደው የብዜት ስራ ከሚሰሩ አምራቾች ጋር ከማሳ ጥራት ቁጥጥር ጀምሮ እንሰራለን። ማሳቸው ለዘር ብዜት ተገቢ ነው አይደለም ከሚለው እስከ ምርት አሰባሰብ ድረስ ባለው ሂደት ላይ በኢትዮጵያ ደረጃዎች የተሰየመ ለማሳ ጥራት ቁጥጥር የተቀመጠ ስታንዳርድ አለ። ያንን ያሟላ ላያሟላም የሚለውን እንደየሰብሉ አይነት የተቀመጠ የጥራት ቁጥጥር ዙር አለ። ያን ተከትለን ነው የማሳ ጥራት ቁጥጥር የምንሰራው። ከዛ በመቀጠል ወደ መጋዘን እንዲገባ የተፈቀደላቸውን የዘር መጠን ብቻ በላብራቶሪ ደግሞ ካዘጋጁ ካከማቹ በኋላ የብቅለት የእርጥበትና የንጽህና ፍተሻ በላብራቶሪ ይደረግላቸዋል። ባለስልጣኑ የግብርና ግብዓቶች ህገወጥ ዝውውርን በመከላከልና የዘር ጥራት ቁጥጥር ጊዜ ያለፈባቸው ጸረ ተባይ አረምና ኬሚካሎችን በማስወገዱ በኩል ባለፉት 9 ወራቶች የተለያዩ ስራዎችን ማከናወኑ በሪፖርቱ አመልክቷል። ለደቡብ ቴሌቪዥን ሞላ ረጋስ ከቡታጀራ።